አሁን ደግሞ ወደ ውጭ ስፖርታዊ መረጃዎቻችን የምናልፍ ይሆናል። 34ኛውን የአፍሪካ ዋንጫን አስመልክቶ የታዩትንና የጉደሉትን የዳኝነት ክስተቶች አስመልክቶ የካፍ ኢንስትራክተር ሽፈራው ሸቱ ከብስራት ቴሌቪዥን ጋር በነበራቸው ቆይታ ገለጹ። የ34ኛው የአፍሪካ ዋንጫ ጥሩ ነገር አሳይቶናል። በራሱ በፉትቦሉም ቢሆን ያልተጠበቀ ነገር ሰው ሲጠብቅ ግን ያልተጠበቀ ነገር እየተደረገ እንዲሄድ እየሄደ አይተናል። ኖርማሊ በዳኝነት ረገድ ደግሞ ያየን እንደሆነ በእውነቱ ከተመደቡት ዳኞች ወይም ዳኝነቱን እንዲፈጽሙ ውሳኔ እንዲሰጡ ከተመረጡት ዳኞች አንጻር ስናየው በእውነቱ ጥሩ ዳኝነት ነው። አንደኛ ልጅነት አለ፣ ወጣቶች ናቸው። ይህን ኃላፊነት ተቀብሎ ከፍተኛ ውድድሮች መምራት ቀላል አይደለም እና ይሄንን በደንብ አረጋግጠናል። እኔ ለሁሉም ዳኞች በእውነቱ ከፍተኛ አድናቆት አለኝ። ዳኝ እንግዲህ ልጆች ናቸው ብዬ ስል ወደፊት የሚያሻሽሏቸው ነገሮች እንዳሉ ኤክስፔክት በማድረግ ነው። ትልቁ ነገር ተጫዋቾች ዳኞችን አንዳንዶቹን ስናይ ጥሩ ነው አቀራረባቸው፣ መንገዱ በሙሉ ተይዟል፣ ፕሮሚሲንግ ናቸው። እኔ የምለውን አካባቢ ላይ ይደርሳሉ፣ አውቶማቲካሊ ይደርሳሉ፣ ምንም ችግር የለውም። አፕሮች የምንለው አለ፣ ቀረቤታ፣ ግንኙነት ከተጫዋች ጋር እሱን ነው ማስተካከል። ሌላው ላይ ህጉን የመተርጎማቸው አካላዊ ብቃታቸው፣ ሩጦ ማጫወታቸው፣ ውሳኔ አሰጣጣቸው፣ እነዚህ ጥሩ ናቸው በእውነቱ። ይህን ያህል በዛ በአፍሪካ ዋንጫ ብለው እነኚህ አውሮፓውያኖቹም ሆኑ ሌሎቹ ቀድመናል የሚሉት ሊሳለቁብን የሚችሉት አይነት ዳኝነት አልተደረገም። በጣም በጥሩ ሁኔታ ተከናውኗል። እንግዲህ ቅድም እንዳልኩት ተጫዋችን ተቆጥቶ ማናገር አይገባም። በተቻለ መጠን ይህች እንግዲህ የልጅነት የጉርምስናም ስሜት ጨርሳ ስትቀረፍ ይሄ ይቀራል። ተረጋግቶ ሂመረሶ ነው ማለት ፈገግታ አሳይቶ ማነጋገር ያስፈልጋል። እሱ ጨዋታን ያሳምራል፣ ተጫዋቹን ነርቨስ እንዳያረገው ያረጋል። እሱ ነርቨስ ሆኖ ዳኛም ነርቨስ ሆኖ ካናገረው ሁለቱን ማን ሊዳኝ ይችላል? ማንም አይዳኝንም። የሚዳኘው ማን ነው ማለት ነው? አሁን ፕራዮሪቲ ያለው ዳኛው ነው፣ እሱ ቢጫና ቀይ ካርድ ስለያዘ በቃ ዝም በላ አይነት ነገር ሊመጣ ነው። ለዛ ወደዛን የሚገፋ አይነት አቀራረብ ሊኖረው አይገባም የምንለው ለዚህ ነው። መታገስ ያስፈልጋል። ትላንትና ማለት ጨዋታውንም ዋንጫውንም ጨዋታ ስናየው ጥሩ ነው፣ ትዕግስት ተደርጎበታል። አንዳንድ ወቅቱ ሆኖ እንዲህ ባረገው ይሻላል ብሎ የተጠቀመበት ኮመን ሴንስ ደግሞ አርክቶኛል። የሞሪታንያ ዳኛ ነው አይደለም? እና አርክቶኛል እንጂ ሲሪየስ ሆኜ ልግፋ ቢል ከፍተኛ ውሳኔ እስከ ቀይ ካርድ የሚያደርሱ ጥፋቶችም ነበሩ፣ አላረጋቸውም እሱ። እና ይሄም ትልቅ መብሰል ነው። እሱም ራሱ ከሌሎቹ ወጣት ከምንላቸው ግን እሱ ትንሽ በሰል ያለ ስለሆነ አድርጎታል። እሱን እንደ አርአያ መውሰድ ያስፈልጋል። የእኛን ልጅ በአምላክን የሚወሰድ እንደሆነ ኢዝ ቤስት። ምክንያቱም ጥሩ ነው ተቆጥቶ፣ አሁን የምለውን አይደለም አሁን እንደምለው ሌሎቹ እንደሚያደርጉት አይነት አይደለም። መቆጣት ቶሎ ኮስተር ብሎ ምናምን ማነጋገር የለም፣ የምትይበት ጊዜ አለ። አምላክን እንደምናየው ይህ አይነት ሁኔታ ያስወጣሃል ብለሽ የምትናገሪውና ቀስ በል ተረጋግተ ተጫዋት ብለሽ የምትዩ ይለያያል። ፈገግ ብለሽ ነው የምታደርገ ያንን እና ይህንን እያሳየን ነው የደረጃውን ጨዋታ ያጫወተው እና ኦል ኢን ኦል ስናይ በአሁኑ ሰዓት በአፍሪካ ዋንጫ ላይ የታኙት ዳኝነቶች ይበል የሚያሰኙ ትምህርታዊም ናቸው፣ ግን ማደግ ያለባቸው ናቸው። አሁን ባልኩሽ መልክ ማደግ ያለባቸው ናቸው እና ቲሞቹም በዳኞች ምክንያት ይሄ ሆኖብናል ብለው የሚያነሱት መንገድ ቀዳዳ ያለም አይመስለኝም እና በትክክል ሲወጡም ሰላም ብለዋቸው ነው፣ ጭቅጭቅ አልነበረም እና ጥሩ ነው። በዚህ መልክ ነው ያየሁትን ዳኝነቱን ማለት ነው።